ኢትዮ ቴሌኮም ለሴቶች አዳዲስ ስልኮችን አቅርቧል። ለሴቶች የቀረቡ የስልክ ቀፎዎች ለሴት ደንበኞች የስልክ ቀፎዎችን በስድስት ወራት ወይም ከአንድ ዓመት ክፍያ አማራጭ ጥቅል ስጦታ ጋር አቅርቧል ይላል። ላይክ፣ ሸር፣ ሰብስክራይብ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑ። ወደ ማብራሪያው እንገባለን። ለሴቶች የቀረቡ የስልክ ቀፎዎች ለሴት ደንበኞቻችን የስልክ ቀፎዎችን በስድስት ወራትና በአንድ ዓመት የክፍያ ማረጋገጫ ከጥቅል ስጦታ ጋር አቅርቧል። እነዚህም ስልኮች እንግዲህ እዚህ ላይ በጣም የሚታወቁ ስልኮችን ለዋቢነት እናሳያለን። የመጀመሪያው ሳምሰንግ ኤ 22 ነው። ሳምሰንግ ኤ 22 ኔትወርክ 2G፣ 3G እና 4G ያለው የኋላና የፊት ካሜራ 48 ሜጋ ፒክስል 18 ሜጋ ፒክስል ነው። ራም እና 4GB በ64 ራሞ 4 ነው በ64GB። አንድሮይድ ቨርዥን 11 ነው። ባትሪ 5000 ሌላኛው ደግሞ የስክሪን መጠኑ 6.4 ኢንች ነው። አጠቃላይ ዋጋ ላይ ስንመጣ 14703 ብር ከ84 ሳንቲም ነው። ቅድሚያ ክፍያ 2205 ብር፣ ወርሃዊ ክፍያ 1041 ብር ከ57 ሳንቲም ነው። በ12 ወር የሚከፈል ነው። በየወሩ እየከፈልን የምናቆያቸው ናቸው። ያው ይሄን ሂሳብ ማድረግ እንችላለን። 1041 ብር ከ57 ሳንቲም ሲባዛ ለአንድ ወር 12498 ብር ከ84 ሳንቲም እንከፍላለን። ከዛኛው ጋር ሲደመር 14703 84 ሳንቲም ይመጣል ማለት ነው። ጥሩ ነው ዋጋው። በሱቅ ደረጃ ያለው 16 ሺህ ብር ከዛም በላይ ስለሆነ ጥሩ ቅናሽ ነው። ሌላኛው አሁንም የማሳያችሁ ሳምሰንግ ኤቲዮልቭ ነው። ሳምሰንግ ኤቲዮልቭ ኔትወርኩ 2G 3G 4G ያለው የኋላና የፊት ካሜራው 48 በ8 ሜጋ ነው ሜጋ ፊክስድ ነው። ራሙም 4GB በ64GB ነው። እዛ ጋር ይመሳሰላል፣ ተመሳሳይ ናቸው የካሜራቸው ካልሆነ በስተቀር። ባትሪ 5000 ነው። የስክሪን መጠነው 6.5 ኢንች ነው። አጠቃላይ ዋጋው 11398 ብር ከ40 ሳንቲም ነው። ቅድመ ክፍያ 1709 ብር ነው የሚከፈል። ወራዊ ክፍያ 807 ብር ከ45 ሳንቲም ነው። እንግዲህ ወራዊ ክፍያውን ወደ አመት ስናሰላው 807 ብር ከ45 ሳንቲም ሲባዛ 12 9689 ብር ከ40 ሳንቲም ይመጣል። ይህም ከመጀመሪያው ክፍያችን ጋር ከቅድመ ክፍያው ጋር ሲሆን 11398 ብር ከ40 ሳንቲም ይሆናል። ጥሩ አማራጭ ነው። ከዛም በተሻለ ወራዊ ክፍያ እስከ 400 ድረስ አለ። እስከ 400 ጥቃቅን ስልኮችም አሉ። በወር 252 ብር የሚከፈሉ ለስድስት ወር የሚሆኑ ሌሎችም እንዲህ አሉ። እየገባችሁ ማየት ትችላላችሁ። እንዲህ እያያችሁ በዌብሳይቱ www ኢትዮ ቴሌኮም ዶት ኢቲ ብላችሁ መግባት ትችላላችሁ። እኒህን የመሰሉ ዋጋዎችን እስኪ ኖኪያን እንየው። ኖኪያ እስኪ እንየው። ኖኪያ ኔትወርኩ በሶስት አራት ጂቢ ራሙ 2GB በ64GB የኋላና የፊት 13 በ5 አንድሮይድ ቨርዥን 10 ባትሪ 450 አጠቃላይ ዋጋ 8598 ብር ነው። ቅድሚያ ክፍያ 1289 ብር፣ ወራዊ ክፍያ 600 ብር። አይ ጥሩ ነው ይሄ ኖኪያው። ኖኪያውም ደስ ይላል። አንድሮይድ ቨርዥኑ 10 ነው። በአመት እንምታው እስኪ ወራዊ ክፍያውን። ወራዊ ክፍያው በአመት 609 ብር ከ10 ሳንቲም በ12 ወራት ስንመታው
7309 ብር ከ20 ሳንቲም ነው። በአጠቃላይ ከመጀመሪያ ክፍያችን ጋር 1289 ጋር 8598 ብር ከ20 ሳንቲም ይመጣል ማለት ነው። ጥሩ ቅናሽ ነው። ጥሩ ቅናሽ ነው። ሌሎችም እንዲህ እያደረጋችሁ ማየት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ላይክ፣ ሸር፣ ሰብስክራይብ እንዲሁም የደወል ምልክቱን በመጫን ቤተሰብነትን አረጋግጡ እና አመሰግናለን።